هود ورناتي طوبر ومعصوم يا هود يا عزو وكوب يا عزو وكوب أيالو سلام عليكم دي تدر سلام عليكم دنا اغزابير مسك ارشا جمبرانو جمبر يال دنا هنا در دنا سلامنا غبس لزرا يالنا يالكو هنا يول ما نبره هاي طرو انكم جمبرخني اشي يايالو كتزغاج بتنغاغرنو مسرت يمغب غبس بمسمر زرته لليلوچ ارسو ادروچ اندتاساي نبر يمطوت تزغاجتال او ياو غبسون لمزرات بمسمر ياو غباتون اساكچي زاري قطر هي نبره انكم ሌላውን ህብረተሰብ ቀርቶ እኔ ማንኛውንም ማሳያለሁ የሚል ግምት ነው ያለኝ ምክንያቱም ብዙ ስለገበ ብዙም የገባቸው አሉ እና ዛሬ ለዘራ ግባቱንም ዘሩንም ማዘጋጀቼ ነው ቀርቤ ለዘራ ነው ባሽታከለ አዎ ፍቃደኛ ከሆን ለምግብ ገብስ ለመዝራት የሚያስፈልጉ ግባቶች ቅድመ ሁኔታዎችና ግባቶች ምን ምን ናቸው ምንስ ተዘጋጅታል አንተ አዎ እኔ የተዘጋጀሁት አሁን ቅድሚያ መጀመሪያ ማሳ መረጣ ነው ምክንያቱም የምግብ ገብስ ሲዘራ ምንጭ መሬት አይሆንም ገብስም የምግብ ገብስ እና ደረቅ መሬት ነው የሚመረጥ ደረቅም ሲሆን ለም መሬት ይሆናል ያም ዝግዛቃማ ያልሆነ ጎርፍ የማይወስደው ይሆናል ተዚያም ደግሞ ዝግዛቃም ቢሆን እንደዚህ እንትን እርከን ይሄ ተፈጥሮ ሀብት ሰርቶ መዘራት ይችላል ትንሽ የኔ አሁን እንዲህ እንትን ዝቅ ያለች ናት እና የወርከን ሰርቻለሁ ራሱን የቻለ እና ይችን ስለሆነች ነው የመረጥኩት መርጫለሁ ያው እርሻውን እስከ 3 ጊዜ አርሻለሁ አሁን አራተኛውን ልዘራ ነው የተዘጋጀች ዛሬ ያው ዘሬን ይዤ የቀረብኩ አራተኛውን በአራተኛው እርሻ ነው ልዘራ የቀረብኩ እና ያው በጣም እስከዚህ ድረስ ተዘጋጅቻለሁ ጋሽታከለ ያው ታኬ አሁን በተጨማሪ ምን መሰለክ እንትኑን በሰለጠነው መሰረት ድግሩን ተ30 ሳንቲሜትር መብለጥ የለበትም የሚል ያው ለክቼ ነው የጠርቤና ያስተካክያቸው እና እንደምትየው ድግሩ በቃ በ30 ሳንቲሜትር እንትን ነው የሚሰራ እና አሁን እኔ በ30 ሳንቲሜትር ነው ጠርቤ ያስተካክዬ እነኔ ምግብ ገብስ ለመዝራት የጀምሬ እና ያው እንደዚህ አርጄ ነው አይታል 30 ሳንቲሜትር ድግሩን ጠርባ አዘጋጅታታል ግን ይሄ መጥረባችንና በ30 ሴንቲሜትር ማዘጋጀታችን ለምንድን ነው የሚያገለግለው? አዎ አሁን 30 ሴንቲሜትር ድግር መጥረብ የሚያስፈልገው በፈራንና ፈራን መካከል ርቀቱ ያው ለምግብ እንዲጠቅመው የሚል ነው ለሰብሉት ምግብ እንዲጠቅመው በማለት ነው ቢጠብም የሚያስቸግር ስለሆነ ቢሰፋም የሚያስቸግር ስለሆነ በ30 ሴንቲሜትር ስልጠነው ስለወሰድን ለዚያ ያዘጋጀ ነው ስለሆነ ነው በ30 ሴንቲም ጥቅም ስለሚሰጠን ነው ምክንያቱም በርቀቱ በዚህ ምክንያት በ30 ሳንቲም መካከለ ያለው ፈራን ለሰብሉ ምግብ ይሰጣል ማለት ነው እንጂ ምግብ ታፈር ነው የሚገኝና ከዚያ ይመገባል በማለት ነው ይሄንን ላዘጋጅ ይችላል አንተ እንደገለጽከው ድግሩ ያው 30 ሴንቲሜትር ርቀት መኖር አለበት ይሄ ደግሞ ምናልባት ሜትር በአካባቢው ላታገኝ ስለምችልና በታጣ ሜትር የድግሩን ርቀት ለመለካት ወይ በአካባቢ ልኬታ እንደዚህ አድርገ ተለካና በእንጨት ለምሳሌ እንትለካለህ እቺ ማለት ደግሞ አንድ ስንዝር ከአንድ አጥቅ ማለት ከአንድ ጣት በሚሆን እቺን ቆርጠ እንደዚህ አድርገ አዘጋጅተ ከዚህ በኋላ በመስመር መካከለ ያለውን ርቀት በዚህ መወሰን ትችላለህ ከዛ ውጭ ደግሞ በመስመር መዘራ ከፈርፈር 30 ሴንቲሜትር የሚሆንበት ዋናው ጥቅሙ በመስመር መካከለ 30 ሴንቲሜትር ስናደርግ የምግብ ገብስ በመሰራበት ጊዜ የምግብ ሽሚያ ሰብሎች በሚበቅሉበት ወቅት የምግብ ሽሚያ እንዳይኖር ያገለግላል ከዛ ውጭ ደግሞ በመናርምበት እና ሌላ ዩሪያ በመንጨመርበት ሰዓት መደቃደቅ እንዳይኖር መስመራን ተከትለን እንድናርም ይጠቅመናል ማለት ነው ከዛ ውጭ አሁን ይሄንን ካል የግባት ሁኔታስ ምን ይመስላል ብናይ እሺ እንዳልከኝ አሁን ግባት እርግጥ ያው አዘጋጅቻለሁ ናንር ላሳይክ ያው ግባት سنጠቀም ማለትም አሁን ልጆች ያስፈልጋል ቤተሰብ ያስፈልጋልና መኳንንት በሪዎችን ያዝልኝማ እና ግባቱን ያው ሁለት ልጅ ነው የሚያስፈልግ አንድ ማዳበሪያም ይጥል አንድ ዘርም ይጥል ያው ይሄ አይተህ እንደሆነ يا
ያው ዘሩ ታኪ እና ማዳበሪያው ማለት ግባቱ ይኸውልህ ተመልከት ይሄ ነው ይሄ ግባቱ ነው ይኸውልህ ይሄ ዘሩ ነው እንትን የምግብ ገብስ ይሏል ይሄ ነው እና ያው ይሄው ገብስ የ37 ኪሎ ግራም ነው ለኔ ያዘጋጀው ግን በሄክታር 150 ኪሎ ግራም ነው የሚያስፈልገው እና እኔ አንድ ጥመር ስለሆነ 37 ኪሎ ግራም ነው ያዘጋጀው እና ምርጥ ዘር ናት ራሷን የቻለች አንግርዳድ ሲናር የሌላት የአካባቢ ዘር ንጹህ ዘር ናት እሱን ነው አዘጋጅቼ ያቀርብኩ ምክንያቱም ንጹህ ምርት እንዳገኝ በማለት ነው አንተ ገልጸዋል በትክክል ዘሩ የተበጠረና ንጹህ ዘር ነው ይሄ ዘር ደግሞ ለ ጥማድ 37.5 ኪሎ ግራም ለሄክታር ከ100 እስከ 150 ኪሎ ግራም ያስፈልጋል። አንተ አንድ ጥማድ ብቻ ነው ያዘጋጀው ስለዚህ ለአንዷ ጥማድ 37.5 ኪሎ ግራም ገብስ አዘጋጅታል። ለምሳሌ ሁለት ጥማድ ቢሆን ደግሞ 52 54 አካባቢ ኪሎ ግራም ያስፈልጋል። 54ቱን ኪሎ ግራም መለካትና ኪሎ የማይኖር ከሆነ ግን በሳህን 54ቱ 37.5 ኪሎ ግራም በሳህን 27 ሳህን ይሆናል። ይህንን አዘጋጅተሃል ጥሩ ነው። ከዛ ውጭ ማዳበሪያውንስ በምን አግባብ ነው የምትጠቀመው? መጠኑን ማዳበሪያ ለሄክታር 100 ኪሎ ግራም ነው የሚያስፈልገው ግን የኔ አንድ ጥመር ስለሆነች 25 ኪሎ ግራም ነው ያዘጋጀው። 25ን ኪሎ ግራም ግን እኛ የምናከፋፍለው ተዚያ በ50 ኪሎ እናመጣ በ50 ኪሎ ግራም ነው የምናመጣት አንዷን ቁምጣ እዚህ እናመጣና ያው እሷን 50 ይትን ለሁለት ከፍለን ነው እዚህ የምናደርግ ማለት ነው። እና እንደዚያ ነው አሁን እኔ ያቀረብኩት ያው ይሄ ነው ማዳበሪያ። ማዳበሪያው ኤንፒኤስ ነው ያው እንትኑ ይሄ እቃዎች እነዚህ መዝሪያ ነው። አንዱ የዳብ የኤንፒኤስ መዝሪያ ነው፣ አንዱ የገብሱ መዝሪያ ነው። እና ያው ቤተሰብ ያስፈልጋል። ቤተሰቦች አንዱን ይዛል፣ አንዱን እሷ ትይዛለች። በዚህ ነው የምንዘራ። ጥሩ ነው። ኤንፒኤስፒ ማዳበሪያ መጠቀምህ አዲስ የመጣ ማዳበሪያ ስለሆነ ከድሮ ዳፕና ኤንፒኤስ ብቻ ተብሎ ከሚታወቀው ማዳበሪያ አሁን ይችን ኤንፒኤስቢ ለዚህ በልኬተው ማዘጋጀት በጣም ጥሩ ነገር ነው። ልክ ነው ያልከው። አሁን ዘሩን አዘራሩን በቃ ላሳይክ ናንድ በቃ አሁን ያዥ አንቺም መኳንን በሬዎችን እንትን በልና ዘር እንጀምር በላ። አሁን እንግዲህ ያው እኔ ለልጁ ሰጥና ያው አርሳለሁ። ልጆች እየተከተሉ ዘር ይጥላሉ። ንሳ ጣሉ እንትኑን ማዳበሪያውን ስጥሉ በመጀመሪያ እየጣላችሁ ወደ ስር ፈሰሱ ውስጥ ነው እንትኑን በጎን በጎን በስተዚህ በስተላይ እኩል እያረጋችሁ ጣሉት። ገብሱት ስር አይጣልም፣ ገብሱ አንድ ላይ አይገናኝም። እና ወደ ላይ እያረጋችሁ ነው የምትጥሉት፣ ማዳበሪያውን ስር ነው የምትጥሉት። አሁን ቆይ እንትኑን ላሳያችሁና ጥላ አጠጣሉን ተልተሎ እንድንጥለው እንድንዘረው አዘራሩ። አሁን ኤንፒኤስ ነው መጀመሪያ የሚዘራ። የዋን ኮርኪ ነው እንዲህ አድርገህ በአንድ እርምጃ ነው የሚዘራ። እንደዚህ አድርገህ አሁን ይኸውልህ ተዚህ ጀምረህ እንደዚህ ይህንን እንዲህ መሀል ለመሀል ነው የምጥለው። አየህ የአንድ እርምጃ ቢተርፍም መልሰህ እንደዚህ ነው የምጥለው እንጂ ወደዚያ መሄድ የለብህም። አይተሃል ይሄን ነገር? ያዝ። ቆይ አንቺ ደግሞ ይኸውልሽ ገብሱን ይኸውልሽ አንድ ኮርኪ ጋረጅና ይሄ ደግሞ መትረፍ የለበትም። እንደዚህ በቃ ድርበብ የሆነ አሁን ይህንን በአንድ እርምጃ እንዲታረጅና በዚህ በርከኑ ይህን ገብሱን ስትጢ ከሶስት እስከ አራት ሜትር ሴንቲሜትር እንትን እያረግሽ ዝቅ ገብሱ እንዳይደነብ ተማዳበሪያው ጋር በዚህ በፈራኑ ስር ለስር ነው የሚደረግ። ይኸው እንደዚህ እያረግሽ እንደዚህ እያረግሽ እንደዚህ እያረግሽ ነው የምታረጅ። እና አሁን ዙር ወደዚህ አሁን ቆይ አንቺ ደግሞ ስትሰፍሪ እንደዚህ አርገሽ በቃ ኋላ ደግሞ እንደዚህ ደርበብ አርገሽ ሳይተርፍ እንደዚህ አርጅና ዝሩ። እኔ አሁን አርስላችኋለሁ። ክላ ወግድ ፈቅ በል እንዳልገርፋችሁ። ና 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 ኮከብ ና በሉ እንግዲህ እንደዚህ እንዳሳየኋችሁ አርጋችሁ ሁድ ለዓለም ሁድ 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 ዋ ተለተሎ በሉ ዝናብ ሳይመጣ በል። አንተ በእስር ለእስር ነው፣ አንቺ ደግሞ በርከን በርከኑ። ቅድም እንደነገርኩሽ ከሶስት ከአራት ሜትር የሚለው እንትን ሳንቲሜትር የሚለው ላይ ነው
بقالة فبسو ندسو جارقاتو بالهدو بولو جارقاتو كدوم ناسا يواتو جارقاتو هاي طفاتو مالنا ناسا يواتو هاي طفانم بلنين ها لقا عزل بودي عبدي بطر زنو مارقنا نا بلو عهون قدم يزرعنون يو جالب بسكنو دم عهون انانتا ينون اندو قدمو جارقاتو تالو ايو ايها اللباسون يو اندو جارقنو بلو عهون انانتا ما دابريو انانتا سر لسر نمتارقو انشي دمو بركنو داردار تا سوست ستارات ميتر ركتنو مدرق اللبت ايقنا نيم تا ما دابريو قار نو لفو اندو جارقاتو لفو نو ورزي تشاقرو بطا لفو نو تلتل بك تلتلو نو لفو ايو اندسو عاد دينبوت ايو اندسو بك عوقاچو بتال ساي غوبزوچ بولو ايو انداي دينم دنا ايزاچو تال ساي غوبزوچ بك ايو اندسو ك 3 كارات سنتيمتر نو غوسو يبيش ايو انت مرتلتلو بمحالو انا متدي بمحالو يزم تلتلو فتن وعندي ما يرفد بنا تلتلو بلين يال هير تلتل هيت ساي غوبزو بتام ترونو بتام ترونو ساي بتام الهودو ساي غوبازوچ عندي انا باي افتن دزي يا درك ايو دزي نو ايو عاد انت ترو نو بتام يامرا دزي يا ايو اتطالو نايتالو بدنب اي تا 3 ستا 4 سنتيمتر رقت فران يالكو هي نو ايو يهي دمو محل لمحل نو انتنو ايو بلشي لك نو هي اي ازرار نايتال ايو اندزي هرجن نو جبتوال معناتنا انت السلام بتام انا اندزي هرجن نو مزرا انا اندزي طرو انغدي انداسايين ايو ب 1 هكتار وسط 333 مسمروچ ياسفلغالو ب 30 سنتيمتر انت بازاجاجو درقت نو اسن ازاجاجتال كذا وچ ነዘር ለአንድ ሜትር ለሚሆን ለአንድ ርምጃ ወይም ለአንድ ሜትር አንድ ሜትር ማለት አንድ ርምጃ ነው በአንድ ርምጃ ርቀት ውስጥ ማዳበሪያ አንድ ኮርኪ እንጠቀማለን ዘር ደግሞ አንድ ኮርኪ ከድርበባ አካባቢ እንጠቀማለን እሱን አድርገናል ከዛ እሱን سنጥል እንደዚህ እንትን ብለን አድርገን እዚህ እንዳሳየን ያው ማዳበሪያውን ከመሃል ከፈሰሱ ላይ ጥላhall ለከው ማዳበሪያ እዚህ ጋር ደግሞ ጥሩ ነው ዘሩን ከ3 እስከ 4 ሴንቲሜትር ከከንፈሩ ዝቅ ብለሃል ለሚጠቅመው ይሄንን ሁለቱ ዘሩና ማዳበሪያው መገናኘት የለበትም ዘሩና ማዳበሪያው በሚገናኝበት ወቅት ዘሩ ሊያቃጥለው ስለሚችል እዚህ ላይ ጥሩ አድርገ ዘርተዋል ከዛ ውጪ ግን ስትመለስና ስታለብስ አፈሯን በስሱ ማዳበ ዘሩን ነው ማዳበሪያውን ቢጫነውም ችግር የለውም ዘሩን ግን ተጭኖ እንዳያስቀረው ወይም ወፍ እንዳይበለው በስሱ ያለበስክ ትመጣለ ማለት ነው እና ጥሩ ነው አሁን አንተ ያደረከው በዚህ መቀጠል አለበት ያው አሁን እንዳልከው ስመለስ በሁለተኛው ፈራን ያው በስሱ ነው እየለበሰም ይሄዲ አይጫ ነው ማይ አይጫ ነው ምክንያቱም በዚህ ርቀቱን እንደዚህ አርጂ ስለሰራሁት አይጫ ነው እና በስሱ እየለበስኩ መጣለው በሚቀጥለውም እንደዚህ ያደረኩ ነው መሄድ ጥሩ ነው አያያለው እስካሁን እየሰራው ያለው ስራና ያሳየኝ ያለው ስራ ጥሩ ነው የምግብ ገብስ በመስመር ስንዘራ መደረግ ያለባቸው ጥንቃቄዎች ምንድናቸው ብለ ታስባለ? ያው ጥንቃቄው ያው መጀመሪያ ድግሮችን በ30 ሴንቲም ማስተካከል ነው ኋላ ደግሞ ያው ማዳበሪያውን እና ገብሱ እንዳይገናኝ ማድረግ ነው ስመለስ በስሱ ማልበስ ነው ይሄን ካደረኩ በኋላ በሁለተኛ ደግሞ ያው አረም ወቅቱ ማረም ነው ከዚያ በመከተል ደግሞ በወቅቱ ማዳበሪያ መጨመር ነው እና እነዚህን ስራዎች ነው መከታተል ያለብኝ ማለት ነው። አያያለው ጥሩ ነው ያው አሁን ይሄንን በመስመር ከዚህ በፊት በተና ተዘሩ ነበር አሁን ደግሞ በመስመር አርጋችሁ አሻሽላችሁታል ያው ማዳበሪያውና ዘሩ እንዳይገናኝ አርጋችሁ ዘርታችሁታል ርቀቱንም ጠብቀ ዘርተዋል ይሄንን በማድረግ ልታገኘው የምችል ጥቅም ምንድነው ብለ ታስባለ? ያለው ጥቅምታማ ብዙ ነው ምክንያቱም ወፍ ይበላው ነበር ድሮ ስንዘራ በቃ ዝምሎ ዝናብ ሲዘንብበት ያጥቧል አፈሩ የለበሰው ተዚያ ይበለው ነበር አሁን በመስመር ስናረገው ወፍ አላገኘው እንደገና ደግሞ የማዳበሪያና የዘር መጠንም
يكنسنلنا زملن سنبتنو يباكن بالنبر تما باكن يكنسنلنا لنا عارم سنارم بكتتا مسمرو مزراتو بتام ترو تكميساتنا سنارم بزيا مسم بمسمرو يهر نارم مالن يوريا سنجمرم بمنجمر بس جزية بزيا بمسمرو يهر نجمر مالن عارمم سنارم بزيا يهر نارم مالن كفتن ياتك مرتم جمرو لنا مسمر مزرات بتام كفتن ياتك ميتاني اللو ترونا وعيه لو يو بعدين بعد أرجعنا يزرخن يأكلون يعني أكل جزي وسده ثمرتون سلستان بتعملنا مسجنا لين ما ترى شاله يمتاستر اللي فو مالك تكله لقبله هنا النسنة بابت ياوني لا أرسل دروش ما استر اللي فو مالك تبزي هقبا بيتكم هلم تتكامي هنا اللي يميل عصابني علي لي ليلا من ليلا فلقى له أرسل دروش هبكا بزي هينت عزرار بيزرا تتكامي هنا اللي ميل عصابني علي رونگ جاییالو گزین مسوات هر گه اینن خلو سر اصل سر را نام سگنالن ماست لاله فی فلک کون ملک لیلوچ ما است را سواد روچ است را ترونو انجی و جس راه گبا نام سگنالن دنوال بلاییالو نیم ما مسگنالو دنوال نیالم سه تابلو معنا چیله گوبت بری مجب جبس بمسمر سن زرا متجبر على باتشو عرات وانا وانا نتبوش على لو وين مارسوا درول تجب اللي تجب راتشي مجب عرات وانا وانا نتبوش هون يا تشو يا تايوتن عرات وانا وانا يتجبر على نتبوش كل مارسوا در تجبرو يتكم تكافئ عندهن سلبة مياه مسجنا أساس بالوين يا مسجنا